ላበሻ ባንድ ላበሻ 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 ኦ ወጀመራይ ቢጅጋችሁ ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ እንኳን ደና መጣችሁ ብለናል እንኳን ደና መጣችሁ ሰላም ነው አገሩ ሰላም ነው ዋናው እሱ ነው አገራችን ሰላም ያርግልን ከሁሉም በላይ ደግሞ የህሊና ሰላም ይበልጣል እሱንም ይስጠን ለማለት ነው ዛሬ በመርቃት ነው የሚጀምረው ኖ ያው እንግዲህ ደምንም ብለን ለማዝናናት መተናል ሳምንቱ እንዴት ነው ግን መልካምም አለ መልካም ያልሆነም አለ የተለያዩ የሰይፉ ቤቢስ ተመልካቾች የተለያዩ ፎቶዎችን ይልኩልኛል የዛ ማሳያ ሊሆን ነው የመጀመሪያው ፎቶ እስኪ ይሄን ቻይናዊ እዩት እናንተም ብለን ነው ልንሰራ የመጣ ነው አረ ተስማሙ አለበለዚያ ልንሄድ ነው አራት በጣበጡ ይሰራበት ነው ቻይናዊው የቻይና ንቅናቄ ፓርቲ አባል አረ ይሰራ ና ጠብጥሩ አይደለም እያለ ነው ቻይናዊው በነገራችን ላይ ብዙ ሰዎች መልካምነት እንደጠፋ የወንጀሉና የሌባው ዜና በጣም ሲገን ሁሉም ሰው ክፉ እንደሆነ ይታሰባል በጣም ለህሊናቸው የሚኖሩ ጥሩ ጥሩ ሰዎችም አሉ እስኪ ባሳለፍነው ሳምንት አንዱ መኪና ገጭቶ የገጨው መኪና ላይ ይሄን ለጥፎ ሄዷል መኪናን ስለገጨውብ ይቅርታ እንዳሰራልህ ከፈለክ በዚህ ስልክ ቁጥር ደውልልኝ በጣም አስደሳች ነው ጥሩ ያልሆነ ሰው ሲበዛ ጥሩ የሆነውን እየሸፈነው ነው ለማንኛውም ዛሬ በጣም ጥሩ ሾው አለ እነማን እንዳሉ እንግዶቼን ላስተዋውቃችሁ ነው እንግዶቼ እንደማንደሆኑ ይነገር ሃይ ሰይፉ ሃይ ሜላት እንደምን ነሽ አለው እንዴ ደህና ነሽ ወይ ደህና ነኝ እንዴ ሜላት ጎበዝ እንዴ አጋጣሚ እኮ ከትምህርት ቤት እያለፍኩ እስኪ መጥቼ ልጠይቀው ብዬ ነው የመጣሁት። ማለት በደና? ባለፈው ሰይፉ በኢቢኤስ ሳይ ተኝተህ የሀገራችን ሁኔታ በጣም አሳስቦኛል ስትላዝኝ እኮ ነው። አዎ፣ መነጽር አድርጌ ነበር የመጣሁት አይኔ ቀልቶ፣ ምክንያቱም ያለው ግጭቱ አለመግባባቱ ምናምን እንቅልፍ ነሳኝ ብያለሁ። ታዲያ ከአንቺ መምጣት ጋር ምን ያገናኘዋል? ያው እኔም እንደዛ ተሰምቶኛል። ሁኔታው እኮ አያስተኛም። አዎ፣ የሀገራችን ሁኔታ በጣም አዎ እንዴ ምን ማለፍ ፈለክሽ ታዲያ በዚህ ጉዳይ? የኢትዮጵያ ሰላም እኮ በዚህ ከቀጠለ ከአንድ ክልል ወደ ሌላ ክልል በነጻነት ሄዶ አንበጣ ብቻ ሊሆን እኮ ነው። ስለዚህ አንዱ ጋር ያለው ውበት ለሌላው ያስፈልገዋልና በነጻነት ሁሉም ሀገራችን ነውና አንዱ ሰው ሁሉም ቦታ ላይ በነጻነት እንዲንቀሳቀስ ማድረግ አለብን አለበለዚያ ለውጥና እድገት አይመጣም ይያልሽ ነው እሱን ነው ማለት ይፈልኩት ለዚህ ነው ከትምርት አዳራሽ ሰብረሽ የገባሽው በጣም የሚገርም ታ ግን ሜላት በጣም አድጋለች አይደለ አካላዊ እድገት ብቻ ሳይሆን የውስጥ እድገትም አለ በነገራችን ላይ እንግዶቼን ዛሬ ልንገርሽ የመጀመሪያው አንግዳዬ በቅርቡ ጣሊያን ውስጥ በተደረገ የቁንጅና ውድድር አስብ የትግራይ ልጅ ነች ግን በኦሮሚያ ክልል አልባሳት ተወዳድሪ ያሸነፈችው የራሷን ክልል ታረጋለች የትግራይ አልባሳት የአማራ ክልል አልባሳት ታረጋለች ማለት ሀገራችን ውስጥ ብዙ የሚያምር ባህል አለ የኔም ብቻ ካለን ግን ግንጥል ጌጥ ነው የሚሆነው እቺን በጣም የምታምር ሀገሯ ኢትዮጵያን ያስተዋወቀች ወጣት ቅሳነትን እዚህ ጋብዛለሁ ለቅሳነት ቅሳነት ቅሳነት በነገራችን ላይ ባሳለፍነው ሳምንት በጣም መነጋገሪያ የሆነ የለዛ አዋርድ አለ ሰዎች እኔ የምፈልገው ለምን አልተሸለመም ይላሉ የተለያዩ ጥያቄዎችን ሰብሰብ አድርጌ አዲስ ፊልሙ የግር ሰዓት ኢቢኤስም ላይ በጣም ተወዶለታል ብርሃኑ ድጋፌም እንግዳዬ ነው ብርሃኑ ድጋፌ ለማንኛውም ያው ሜሊዚ መጣለች በኋላ ላይ የኔ እንግዳ ተሆናለች ሰይፉ በኢቢኤስ ከተከታዩ አበሻ ባንድ መሸጋገሪያ በኋላ ይመለሳል አበሻ